ጌታ ስሙ ይባረክ። እስኪ ጆቻችን እናንሳና ይሄን የፍቅር ጌታ ስሙን እንባርከው። ባርኩት። እስኪ አንደበታችሁን ክፈቱና ሳልፈልግህ የምትፈልገኝ፣ ሳልወድህ የምትወደኝ፣ ሳልጠጋህ የተጠጋኸኝ አምላኬ እግዚአብሔር ሆይ አመሰግናለሁ እያላችሁ አመስግኑት። አመስግኑት፣ አመስግኑት። ውድቀታችሁን ምክንያት አድርጎ ወደ ህይወታችሁ የመጣ፣ ህመማችሁን ምክንያት አድርጎ፣ መጨነቃችሁን ምክንያት አድርጎ፣ ችግራችሁን ምክንያት አድርጎ ወደ እናንተ የመጣ እግዚአብሔርን አመስግኑት። አመስግኑት፣ አመስግኑት፣ አመስግኑት። ጌታን አመስግኑት። በማለዳው ፕሮግራም እህታችን ስትመሰክር ምን አለች? በጣም ቤቴ ሁሉ ችግር ነበር፣ ባሌ ስትሮክ ውስጥ፣ እኛ ችግር ውስጥ ነበርን። በዛን ጊዜ ግን ወደ እግዚአብሔር ተጠጋሁ አለች። አይገርምም? እግዚአብሔር አምላክ በራሳችን መንገድ በራሳችን ሐሳብ ስንመላለስ ብንወድቅም ብንሰቃይም የፍቅር አምላክ ስለሆነ ያን አጋጣሚ የብቸኝነት ጊዜያችሁን እንደ ቆማችሁ ይቅርታ አድርጉልኝ። አንዳንድ ጊዜ ስለ አንድ የሰው ፍቅር ብለን የአምላክን ፍቅር እንኳን ምንጥልበት ጊዜ አለ። አንድ ወንድ ወደድኩ ብላ ወይ አንድ ሴት ወደድኩ ብላ አምላክን ምተው ሚተው ችላ ሚል አገልግሎቱን አምልኮውን ችላ ብሎ ከሆነ ሰው ጋር እፍ ሲል ይቆይና ችግር ላይ ሲወድቅ ግን እግዚአብሔር አሁንም እኔ አለሁ ብሎ ይመጣል። የማይለወጥ ወዳጅ ነው እሱ። የማይቀየር ወዳጅ ነው። እኛ ወረተኞች ነን፣ እሱ ግን ወረት አያውቀው። እኛ ወረተኞች ነን። ወረት ያጠቃናል፣ ጊዜያዊ ወዳጅ ያጠቃናል። አምላካችን እግዚአብሔር ግን ወረት የማያውቀው የማይለወጥ ፍቅር ያለው ሁልጊዜ የሚወድ ሁልጊዜ የሚምር ሁልጊዜ ይቅር የሚል ሁልጊዜ የሚቀበል አምላክ ነው። ክብር ለስሙ ይሁን። ሃሌሉያ። ጌታ ስሙ ይባረክ። አባት ወይ እናመሰግንሃለን። በጌታ በኢየሱስ ስም ክብርና ምስጋና ላንተ ይሁን። እናመሰግንሃለን ስለማይለወጠው ፍቅርህ፣ ስለ ዘላለማዊ ፍቅርህ። በዘላለም ፍቅር ምን ብዬሻለሁ አለ ጌታ። እንዴት ብሎ ይሆናል? የዘላለም መውጫ የሌለው ፍቅር። ጌታ ስሙ ይባረክ። መሰበሪያ የሌለው ፍቅር። ወደ ታች ስንወርድ ወደ ላይ ስንወጣ የማያቆም ፍቅር፣ ጊዜ የማይወስነው ስፍራ የማይወስነው በዘላለም ፍቅር ወድጀሻለሁ። ሃሌሉያ። ዛሬ ልባችን ለዚህ ፍቅር እሺ ይላል? ወገኖቼ ለዚህ ፍቅር እሺ ይላል? ለዚህ ፍቅር ልባችን ዛሬ ይረታል? በእውነት ይረታል ልባችሁ። ራሱ ፈጥሯችኋል፣ ራሱ ሰርቷችኋል፣ ራሱ አበጅቷችኋል። ስለ ሰራን ስላበጀን ደግሞ የኔ ናችሁ ይለናል። ዛሬ አንድ ሰው ደፍሮ እኔ ያንተ ነኝ ማለት የሚችል ሰው አለ? እሱ አንተ የኔ ነህ ብሏል። እናንተም እስኪ አንተ የኔ ነህ በሉ እስኪ። እኔ ያንተ ነኝ። ሃሌሉያ። አንተ የኔ ነህ በሉ እስኪ። እኔ ያንተ ነኝ በሉ እስኪ። ሃሌሉያ። ዛሬ የታመናቸው አንድ ቀን ይከዱናል፣ እግዚአብሔር ግን ለዘላለም የታመነ ሆኖ ይኖራል። ዛሬ የተደገፍናቸው አንድ ቀን ጥለውን ይሸሻሉ። ኢቭን የእኛ ጥንካሬና ብርታት እንኳን ይሸሸናል። ደም ግባታችን ይሸሸናል። ውበታችን ይሸሸናል። ወጣትነታችን ይሸሸናል። ጉልምስናችን ይሸሸናል። እውቀትም ይሸሸናል። መዘንጋት ይጀመራል። ነገር ግን ለዘላለም የማይሸሽ የዘላለም አምላክ እግዚአብሔር እኔ እስከ ሽምግልና እሸከማለሁ አለ እግዚአብሔር። ለዘላለም የማይተው አምላክ እግዚአብሔር የእሱ መሆን ያዋጣል። የእሱ መሆን ያዋጣል። ጉልበት በሸሸ ጊዜ የማይሸሽ አምላክ፣ መልክ በሸሸ ጊዜ የማይሸሽ አምላክ፣ ወዳጅ በሸሸ ጊዜ የማይሸሽ አምላክ፣ አቅም በሸሸን ጊዜ የማይሸሽ አምላክ፣
ወረት የሌለበት ጊዜ የማይለውጠው የዘላለም ወዳጅ አንድ ሰው ዛሬ ልቡን ለዚህ ጌታ እንዲሰጥ እጠይቃለሁ። እጠይቃለሁ። ስንቶችን ታምነን ተከተልናቸው ግን አልቀጠሉም? ስንቶችን ተደገፍናቸው ግን አላጸኑንም? ታዝቦ የማይተወን እግዚአብሔር ግን ይጠብቀናል። ጌታ ስሙ ይባረክ። እስራኤል በጣም አስቸግረው ከዛ ምርኮ ሆነው ያያያቸው ሲወሰዱ ምን አለ? እንግዲህ እየተወሰዳችሁ ነው። እኔ ግን ለእናንተ ያለኝ ሐሳብ በጎና መልካም ፍጻሜ ያለው ነው አላቸው። እየሄዱ እኮ ነው፣ ተተውት እየሄዱ እየኮበለሉ። ከዛ ምን አለ? መታችሁ በፈለጋችሁኝ ጊዜ ግን ታገኙኛላችሁ። እንደዛ እኮ ነው ያለው። በዛን ጊዜ አለ መታችሁ እናንተ ትፈልጉኛላችሁ፣ እኔም እገኝላችኋለሁ። ከዛስ ተገኝቼ ወቅሳችኋለሁ አላለም? ምርኳችሁን እመልሳለሁ። ምን አይነት አምላክ ነው የምናመልከው? ጥለኸው ኮብልለ ሄደ ስትመለስ በሽልማት የሚቀበል አምላክ። ያ የጠፋውን ልጅ ታስታውሳላችሁ? የኮበለለውን አባትየው ሲመለስ ከቀለበት ጋር ከልብስ ጋር ጫማውን ቀይሩለት፣ ልብሱን ቀይሩለት፣ ቀለበት አድርጉለት ብሎ የሚቀበል እዚህ ምድር ላይ እንደዚህ አይነት አባት የለም። ያ አባት እግዚአብሔር ብቻ ነው። ያ አባት እግዚአብሔር ብቻ ነው። ትናንት ሄደ ነበር፣ ትተኸኝ ሄደ ነበር፣ ጸጋ አልሰጥህም፣ አታገለግለኝም፣ አርፈ ተቀመጥ፣ ታዝቤሃለሁ የማይል በዛ በማይለወጥ ፍቅሩ በፈገግታ የሚጠብቀን የሚቀበለን የሚያቅፈን የሚሸከመን የዘላለም አምላክ ስሙ ይባረክ። ለዚህ እኮ ነው ያልጠፋ ነው፣ ከምሕረቱ የተነሳ ነው፣ ርኅራኄው አያልቅምና። የማያልቅ ርኅራኄ፣ የማይንጠፈጠፍ ፍቅር እንዳለው ታውቃላችሁ ሁላችሁም። ብዙ ጊዜ እኛ ሰዎች ልባችን እንደዛ ስላልሆነ ተሳስተን ስንመለስ በድሮው ድፍረት መቆም ያቅተናል፣ በድሮው እምነት መቆም ያቅተናል። ለምን? እኛ እንደዛ አይደለንም። አንድ ሰው በእኛ ላይ ስህተት ቢሰራ ተመልሶ ሲመጣ እንደ ድሮው መቀበል ያቅተናል። አምላካችን እንደዛ ይመስለናል፣ ግን እንደዛ አይደለም። እንዲያውም የፍቅሩን ልክ የሚገልጥበት እድል ስለሆነ በጥፍ ጸጋ ይጠብቀዋል ያን ሰው፣ በጥፍ ክብር ያን ሰው ይጠብቀዋል። እጅግ አዘቅት ውስጥ ወድቆ የነበረውን ሰው ተመልሶ ሲመጣ ያለ ልክ ከፍ ከፍ ያደርገዋል። ለምን? እግዚአብሔር የሚጓጓው ምን ያህል እንደሚወደው ለዚህ ሰው በዛ አጋጣሚ መግለጥ ነው። ዛሬ ድካማችሁን እንደ አጋጣሚ እግዚአብሔር ተጠቅሞ ያነሳችኋል። በሱ ምሕረት ካመናችሁ፣ በሱ ቸርነት ካመናችሁ፣ በሱ የዋህነት ካመናችሁ፣ በሱ ርኅራኄ ካመናችሁ ያላችሁበትን ድካም እግዚአብሔር አምላክ ለእናንተ እንደ መገለጫ አድርጎ ይጠቀመዋል። ትታችሁ ትሄዳችሁ ነበር? አልታዘዘው ብላችሁ ትኖራችኋል? አሁን ስትመለሱ እግዚአብሔር ምን ያህል እንደሚወዳችሁ ነው መግለጥ የሚፈልገው። እንደዛ ነው መግለጥ የሚፈልገው። የማይለወጥ አምላክ ስሙ ይባረክ። ዛሬ የተሰበሰብነው ይሄን አምላክ ሰለብሬት ልናደርግ፣ ከዚህ አምላክ እጅ ደግሞ ሃሌሉያ ከድካማችን የሚያወጣንን ጸጋ ለመካፈል ነው። ጎናችሁ ያለውን ሰው ዛሬ በምንም ምክንያት ከደከምክበት ነገር የሚያወጣ ጸጋ እግዚአብሔር ያካፍልሃል በሉት። በራስ ምክንያት ሊሆን ይችላል፣ በኃጢአትም ሊሆን ይችላል። እግዚአብሔር ግን እስከ ኃጢአት ሊተውህ አይፈልግም፣ እስከ ድካም ሊተውህ አይፈልግም። ሊያነሳህ መጥቷል በሉት እስኪ ሃሌሉያ። ከዛሬ በኋላ ከጓደኞቻችሁ በተለየ መንገድ መራመድ ትጀምራላችሁ። ሃሌሉያ። ባለፈው ከሆኑ ወገኖች ጋር እያወራን
አወራኋቸው ምን አልኳቸው እግዚአብሔር እናንተን ከፍ ከፍ ማድረግ ሲጀምር ከምድር ማንሳት ማለት ነው ልክ ማኮኮብ ሲጀምሩ በዙሪያችሁ ያሉ ሰዎች የሚያውቋችሁ በድካም ነው በዝለት ነው ወይም በጓደኝነት ነው አብራችሁ ስታሙ አብራችሁ ስትናደዱ ስትበሳጩ የሆነ ነገር ስትሆኑ ሌላም ድካም ካለ እሱንም አብራችሁ ስታደርጉ ነው የሚያውቋችሁ ግን ድንገት እግዚአብሔር ወደ ህይወታችሁ መጣ እነሱ የማያውቁትን ነገር በልባችሁ ሰራ ከፍ ከፍ ሊያደርጋችሁ ጀመረ እነሱ ከእግዚአብሔር ጋር አልተማከሩም ጓደኞቻችሁ አያውቁም ያን ስለዚህ ልትነሱ ስትሎ ለምን እንዴ አናቀህም እንዴ ቁጭ በል አናቀህም እንዴ ተመለስ እና እንዴ አብረን በልተን አብረን ጠጥተን አብረን አምተን አብረን ዋሽተን እንዴት ነው አንተ አሁን ተነስቼ በራለሁ የምትለው አትበርም ተቀመጥ እና ምን አልኳቸው አትፍረዱባቸው መውጣት ሲጀምሩ መብረር ሲጀምሩ ሰዎች ግራ ተጋብተው ራሳቸውን ከእናንተ ጋር አስተያይተው ማነህና ቁጭ በል ቢላችሁ አትፍረዱባቸው እግዚአብሔር ማንንም ሳያማክር ነው እናንተን ማስነሳት የሚጀምረው ማንንም አያማክርም እናንተን ማስነሳት ሲጀምር እናንተን ማስነሳት ሲጀምር ጓደኛችሁን አያማክርም ዘመዳችሁን አያማክርም አብራችሁ ስትጠጡበት የነበረውን ያን የመጠጥ ጓደኛችሁን አያማክረውም ወይ ቦይፍሬንዳችሁን ወይ ጋርልፍሬንዳችሁን አያማክርም እግዚአብሔር ወደ ዘላለም አጀንዳው ሊያስነሳችሁ ሲመጣ በእናንተ ልብ ውስጥ እንግዳ ነገር መስራት ይጀምራል እነዛ ሰዎች ተሆነታላችሁ ብለው አስበው ማቁትን እናንተ ግን በልባችሁ ሆናለሁ ማለት ትጀምራላችሁ እግዚአብሔር በእኔ ውስጥ አጀንዳ አለው ዓላማ አለው ሐሳብ አለው ከዚህ በኋላ ከነዚህ ጓደኞቼ ጋር መኖር አልፈልግም በዚህ መንገድ መመላለስ አልፈልግም ከዛ ሰዎች ለተወሰነ ጊዜ በእነሱ ርቀት ስከሮጣችሁ ድረስ ይሞክራሉ ከዛ ግን there is a time እነሱ ቀና ብለው ማየት ብቻ የሚችሉበት እጃቸው ማይደርስበት ምናቸው ማይደርስበት ጀስት በሩ ቀና ብለው አይተው ወይ ጉድ ትናንት እኔ ጋር እዚህ እኮ ወክስ ያረግ ነበር አሁን በዚህ እየሄደ ነው ይሏቸዋል ከተወሰነ ጊዜ በኋላ sorry to say ከተወሰነ ጊዜ በኋላ ግን አንድያውንም አያችሁም ይሄን ማለት ነው እግዚአብሔር ወስዶታልና አልተገኘም ዛሬ አንድ ሰው እግዚአብሔር ይወስደዋል ላንተ እንደዚህ ተብሎ ይነገራል ያ ሰው ከኛ መንደር እንዴት ጠፋ የት ነው ያለው እዛ ማዶ ነው ያለው እዛ ሰፈር ነው እዛ የር ላይ ነው ያለው ማን ነው ያ ድሮም አቀው አይደለም እንዴ ከዛ የሆኑ ሰዎች በቲቪም በምንም ሲያጭ ዘመዴ ነው ይላቸዋል ባጭሩ ማለት ነው እዛ ማዶ መሬት ላይ ያያዩአቸው አይደለም ሰፈር አልፋችሁ ስትሄዱ የጎሪጥ እንኳን ለማየት ተጸይፈዋችሁ ከሆነ ባየር ላይ ስትበሩ አይተው ያ ዘመዴ ነው ይላቸዋል እስከምን እንደሚሄድ ልንገራችሁ እግዚአብሔር ከፍ ሲያረጋችሁ አንድ ሰፈር እኮ ነው ያደግነው ዘመድ ተውት አንድ ሰፈር አይ ያገሬ ልጅ ነው መባል ተጀምራላችሁ እግዚአብሔር ነው እኮ ያንም ያደርጋ አሜን አሜን እኔት እንዳለው ማንንም አያቀም የሆነ አስተዋጽኦ አድርጎ የሆነ ቦታ የሚያደርሳችሁ ሰው ከሌለ ምንም አድርጎ አያወርዳችሁም ለመውጣታችሁ ማንንም ምክንያት ካልሆነ አሜን በምንም ምክንያት ሊያወርዳችሁ አይችልም አሜን አሜን በሉት አውሩ ዛሬ በደንብ እያወራችሁ ከዛ ወደ ጸሎት እንሄዳለን ከፍ ለማለት ምክንያት ያልሆነ ሰው ሊያወርድ አይችልም በሉት በፍጹም አይችልም ለመዳኔ ምክንያቱ ኢየሱስ ነው ለመጽደቄ ምክንያቱ ኢየሱስ ነው ለመፈወሴ ምክንያቱ ኢየሱስ ነው ለመንጻቴ ምክንያቱ ኢየሱስ ነው ለመኖሬ ምክንያቱ ኢየሱስ ነው እዚህ ቦታ ለመቆሜ ምክንያቱ ኢየሱስ ነው ተስፋሁን ለመሆኔ ምክንያቱ ኢየሱስ ብቻ ነው ማውረድ የሚችል እሱ ነው ሌላ ማውረድ የሚችል የለም መኮነን የሚችል እሱ ነው ሌላ መኮነን የሚያጸድቅ እሱ የሚኮነን እሱ ማን ነው በሉ ንገሩኝ እስኪ የሚያጸድቅ እግዚአብሔር የሚኮነን እሱ ማን ነው
ማን ይኮነናችኋል? ማጽደቅ ያልቻለ ሰው ሊኮነናችሁ አይችልም። በሉት ጎናችሁ ያለን ሰው ሊያጸድቅህ ያልቻለ ሰው በሉት ሊኮነንህ አይችልም። በሉት አይችልም። ሊያጸድቅህ የሚችለው እሱ የእግዚአብሔር ልጅ ኢየሱስ ነው። ያጸደቀህ ማንም ሊኮነንህ አይችልም። ከሞት ያነሳ እሱ ነው። ከጥፋት መንደር የታደገ እሱ ነው። እዚህ ያደረሰ እሱ ነው። ማንም ወደዛ ሊመልስህ አይችልም። ማንም አይችልም። እስኪ በሉ ያነሳኝ እሱ ነው፣ የባረከኝ እሱ ነው፣ የፈወሰኝ እሱ ነው፣ ነፃ ያወጣኝ እሱ ነው፣ ያጸደቀኝ እሱ ነው፣ የተቤዠኝ እሱ ነው። ሃሌሉያ! የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? የሚሾም እግዚአብሔር የሚያዋርድ ማን ነው? በር የሚከፍት እግዚአብሔር የሚዘጋ ማን ነው? እግዚአብሔር በር ይከፍታል። ማን ይዘጋል? ንገሩ። ማን ይዘጋል? ማን ይዘጋል? እርሱ የከፈተውን ማን ይዘጋል? ማንም አይዘጋውም። ከዚህ ጋር መኖር ደስ አይልም? ከዚህ አምላክ ጋር መኖር፣ ይሄን አምላክ ማምለክ፣ ይሄን አምላክ ማገልገል። ሃሌሉያ! ጭፈራ ቤቶች በበሽታ ሽልማት ቤት ያስቀምጣሉ። ትናንት ስጨፍርበት የነበረው የጭፈራ ቤት ዛሬ አይቻልም። ወይ ስኳር ወይ ደም ግፊት ወይ ምናምን ሰጥተውህ ቤት ያስቀምጡሃል። ብናፍቃቸውም አታገኛቸው። ትናንት በጣም ተጣብቃቸው የነበርካቸው ጓደኞች አስለቅሰው አሳዝነው ልብህን ሰብረውት ሁለተኛ አይ ሰው በምድር ላይ እንድትል ያደርገዋል። ትናንት የተከተልከው እግዚአብሔር ግን እያደር እንደ ወይን ጠጅ እያስገረመ እያስደነቀ እያስደመመ ባወቅከው ቁጥር በተከተልከው ቁጥር በታመንከው ቁጥር ከፍ እያደረገ ከፍ እያደረገ ከፍ ላንተ ብቻ የነበረውን ለሌላ እየሆንክ በረከት አከፋፋይ እየሆንክ ጸጋ አከፋፋይ እየሆንክ ደስታ አከፋፋይ እየሆንክ ምሕረት አከፋፋይ እየሆንክ ከኃይል ወደ ኃይል ከክብር ወደ ክብር እየተሻገርክ ብቻን የምታውቀውን ሰው ሁሉ እስኪያውቀው ድረስ ብቻን የተደሰትክበትን ከሰው ሁሉ ጋር እስክትደሰት ድረስ እየጨመረ የሚሄድ የአምላክህ ነገር ብቻ ነው። አምላክህ ብቻ ነው። ማን ነው ይህን አምላክ ዛሬ ከፍ የሚያደርገው? ፖሊካርፕ፣ የዮሐንስ ደቀ መዝሙር የነበረው ፖሊካርፕ ዮሐንስ ደቀ መዝሙር ነበር እና በሽምግልናው 80 ምናምን ዓመት ሆኖት ነጭ ሽበት ሆኖ በሳት ሊያቃጥሉት ተፈርዶበት ይሄን ጌታ እና ያባብሉታል። በሰረገላ ለማባበል ነው በሰረገላ የጫኑት፣ ወስዶ በሳት ሊያቃጥሉት በሰረገላ በሚፈጥን ሰረገላ ተጭኖ ያለ የሰረገላው ላይ አብሮ የተሳፈረው ሰው እንዲያባብለው፣ ምክንያቱም ከሚሞት ቢክድ ነው የሚያዋጣቸው። አምኖ ከሚሞት በጣም የታወቀ ስለሆነ ጌታን በመከተሉ አምኖ ከሞተ ብዙ አማኝ ነው የሚቀጥለው፣ ከካደ ግን ያው ውጤታማ ይሆናል። ስለዚህ መግደል አይደለም የነሱ ዋና ውጤት ማስካድ ነው። ለዚህ ነው በሞትም ቢሆን እናሸንፋለን። ጌታ ስሙ ይባረክ። እና የሄደ እያለ ያባብለዋል ከጎኑ ሆኖ ይሄ ካደው። በቃ አንድ ጊዜ ብቻ በህዝብ ፊት አሁን ምንወስድህ ያው የማት ህዝብ ያለበት የቲያትር ስፍራ ነው እና እዛ ትቃጠላለህ። የምትቃጠለው እንደዚህ ባለ ሰዓት ነው። ከምትቃጠል አንድ ጊዜ ካደው በህዝብ ፊት አለው። እኔ ይህን ያህል አመት ስከተለው አንድ ቀን አልካደኝም። ዛሬ ለምንድን ነው ምክደው አለው። ይህን ያህል አመት እስክሸመግል ድረስ አንድ ቀን አልካደኝም እሱ አለ። ታምናላችሁ እንደማይክዳችሁ? አንድ መዝሙር አለ አይደል? አለኝ ወዳጅ የማይከዳ የሚል የፓስተር ኃይሌ ታምራት ኃይሌ። ይህን ያህል ዘመን ስከተለው
አንድ ቀን ከድቶኛ ያቅም ከብዙ አመታት ሽምግልና በኋላ ብቸኛ የሚመሰከርለት ጌታ ካሎኒ ውሸት ነው ሌላው ሰው ሲሞት የሚመሰከረው ውሸት ነው ጌታ ስሙ ይባረክ ሃሌሉያ ባለ ራእይ ሆነ መንቀሳቀስ ትጀምራለ የጣልከው ራእይ ይነሳል በጌታ በኢየሱስ ጉልበት ይታደሳል መውጣት ትጀምራለ አትደክምም አታክትም ሃሌሉያ ጉልበትን የሚያድስ ቅባት ዛሬ ተካፈላለ ተባባሉ ተስፋን የሚያለመልም አባቴና አምላኬ እግዚአብሔር ሆይ አንተ ከሰው ቋንቋ ታልፋለህ ከሰው ንግግር ታልፋለህ የሰውን ልብ እንድትነካ በኢየሱስ ስም ጸለይኩኝ የሰውን ህይወት እንድትነካ በኢየሱስ ስም ጸለይኩ ልባቸው ይነካ ዛሬ ጌታ ሆይ በመንፈሳቸው ውስጥ አዲስ ነገር ይሁን በኢየሱስ ስም አባቱ በጌታ በኢየሱስ ስም ያለመልማቸው ነገር ይምጣ በኢየሱስ ስም ለምላሜ ይሁን በጌታ በኢየሱስ ስም ዘመናቸውን የሚያድስ ቅባት በላያቸው ላይ ይሁን ዘመን የሚያድስ ቅባት በላያቸው ላይ ይሁን ፋዘር በጌታ በኢየሱስ ስም በጌታ በኢየሱስ ስም ፋዘር በጌታ በኢየሱስ ስም በጌታ በኢየሱስ ስም ዘመንን የሚያለመልም ትልቅ ነገርን የሚወልድ የሉል ኃይል ባንቺ ላይ ይጸልላል ካንቺም የሚወለደው የቅዱስ የእግዚአብሔር ልጅ ይባላል ተብሎ እንደተጻፈ የእግዚአብሔርን ነገር የሚወልድ ካንቺ የሚወለደው የእግዚአብሔር ነገር ይባላል ተብሎ እንደተጻፈ የእግዚአብሔርን የሚወልድ ሰው ከሰው ጋር ሲገናኝ ሰው ይወልዳል ሰው ከእግዚአብሔር ጋር ሲገናኝ ግን እግዚአብሔርን ይወልዳል ዛሬ ተገናኙ በጌታ በኢየሱስ የሚወጣውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያ የነቢያንጃብም ሰላም እንደርሶን ይነሳ መጣ ከሰማይ ወረደ ነደደ ያባቴ ቁጣ ስልጣን የለውም በኔ ላይ አለቃ ይሁንም የበላይ እንዲያው አይደለም መጓደሌ በመስቀል ሞት ነው መወለድ ኦብዬ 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 በመስጋናዬ ኦብዬ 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 በመስጋናዬ ሆልበል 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 ጠላት ይሸበር በጓዳይ ሆኜ ቅዱስ መስለው በአደባባይ ላይ ስራ የሰራው ልቤ ቀለጣለ በፍቅር ትኩሳት ሰላም ነው የሞላ ብትገቡ በኔ ቤት ከምድር በታች ከዚያም በላይ እኔ አላየሁም እሱ መሳይ አም ያከበረው ጌታ እሱ ብቻ ለውበቱማ የለውም ማቻ ለውበቱማ የለውም ማቻ ጌታ ነው ጌታው ጌታ ነው ከሁሉ በላይ ከሁሉ በላይ በሰማይ በምድር የለም የሚታይ የለም የሚታይ ከእርሱ በላይ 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 ድልድል ይሸተኛሎ ማሸነፍ ማሸነፎ ይህንን ተራራ ዳርጌው ልለፎ ድልድል ይሸተኛሎ
ማሸነፍ ማሸነፍ ይህንን ተራራ ሰባብሬው ልለፍ ይታየኛል ይታየኛል ብዙ ነገር ያየሁትን አይዋለሁ አንድም ሳቀር ይታየኛል ይታየኛል ብዙ ነገር ያየሁትን አይዋለሁ አንድም ሳይገር ይታየኛል ይታየኛል ብዙ ነገር ያየሁትን አይዋለሁ አንድም ሳ ስለዚህ ዝማሬ ዝማሬ በእርንታ በእርንታ በጭብጨባ በጭብጨባ ይዤ ወደ መቅደሱ ልግባ ይዤ ወደ ማደሪያው ልግባ ይዤ ወደ መቅደሱ ልግባ ይዤ ወደ ምስጋና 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 ዝማሬ ዝማሬ በእልልታ በእልልታ በጭብጨባ በእልልታ ይዤ ወደ መቅደሱ ልግባ ይዤ ወደ ማደሪያው ልግባ ይዤ ወደ መቅደሱ ልግባ ይዤ ወደ በጭብጨባ ምስጋና ምስጋና ዝማሬ ዝማሬ በእልልታ በእልልታ በጭብጨባ በጭብጨባ ይዤ ወደ መቅደሱ ልግባ ይዤ ወደ ማደሪያው ልግባ ይዤ ወደ መቅደሱ ልግባ ይዤ ወደ ያልነበረውን ወደ መኖሬ ወደ መኖሬ በቃሉ ጠርቶ በሚፈጥሬ በሚፈጥሬ ክርር አድርጌ ጌታን አመንኩ ጌታን አመንኩ ይበዛል ብዬ መዝሙር ዘመርኩ መዝሙር የኔ ነገር የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበሳል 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 በሁለት አሳና በአምስት እንጀራ አምስት ሺህ አብልቶ ታምርን በሰራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር የኔ ነገር እንደ እግዚአብሔር ቃል በመንፈስ ቅዱስ ይበሳል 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 በረውን ወደ መኖሬ ወደ መኖሬ በቃሉ ጥርሶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኩ ጌታን አመንኩ ይበሳል ብዬ መዝሙር ጀመርኩ መዝሙር ጀመርኩ ያልነበረውን ወደ መኖሬ ወደ መኖሬ በቃሉ ጥርሶ በሚፈጥር በሚፈጥር ክርና ድጌ ጌታን አመንኩ ጌታን አመንኩ ይበዛል ብዬ መዝሙር ዘመርኩ መዝሙር ዘመርኩ በሁለት አሳና በአምስት እንጀራ አምስት ሺህ አብልቶ ተአምረን በዘራ ኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ቃል ዘራሁበት። የኔ ነገር የኔ ነገር የኔ ነገር እንደ እግዚአብሔር ቃል ይበዛል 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 ሰማ ሰማ
ጸሎትን ሰማ አየ አየ መከፋቴን ሰማ ሰማ ጸሎትን ሰማ አየ አየ መከፋቴን ናል ብዬ የለመንኩት ድምፄን ሰምቶ ደረሰልኝ ሰማ ሰማ ጸሎትን ሰማ አየ አየ መከፋቴን ናለይ ብዬ የለመንኩትን ጸሎቴን ሰምቶ መከፋቴን ሰማ ሰማ ጸሎቴን ሰማ አየ አየ መከፋቴን ናለይ ብዬ የለመንኩትን ድምፄን ሰምቶ በጭብጨባ በልታ ተቀናቃኝ ያለው ወይም ባለጋራ ፊት ለፊት ግጥሚያ ከሱ ጋራ ግጥሚያ ከሱ አይታቅም በቅርብ ይገለጥ ብንወድም ባንወድም ኢየሱስ ይመጣ ኢየሱስ ይመጣ የሚመጣ የሚክብር የሚረድ ኢየሱስ የሚመጣ የሚመጣ የሚከብር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን በሉት እስቲ ክብር ይሁን ክብር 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 በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር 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 ይሁን ክብር ክብር ይሁን ክብር በጽድቅ የተሞላ ድንቅ አምላክ ነህና ድንቅ አምላክ ነህ ድንቅ ስለምታደርግ እናመሰግናለን ድንቅ አምላክ ነህና ታምር ስለምታደርግ እናመሰግናለን ላመልክ እወዳለው ላመልክ እወዳለው ላመልክ እወዳለው ላመልክ ልሾም እወዳለው ልሾም እወዳለው ልሾም እወዳለው ልሾም ላመልክ እወዳለው ላመልክ እወዳለው ላመልክ ልነካ ልነካ እወዳለው ልዳስ እወዳለው ሆሆ ሃሌሉያ ኃይሌ ታድሷል ባሉስኬ
በሉ በሉ እስኪ በሉ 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 የመጨረሻ ጸሎት እንጸልያለ። ኃይሌ ታድሷል በሉ። ሃሌሉያ። አዲስ ራእይ ወደ ህይወታችሁ ይመጣል በጌታ በኢየሱስ ስም። አዲስ ራእይ ወደ ህይወታችሁ ይመጣል በኢየሱስ ስም። አዲስ ራእይ በህይወታችሁ ይገለጣል በጌታ በኢየሱስ ስም። አዲስ ራእይ በህይወታችሁ ላይ ይገለጣል በጌታ በኢየሱስ ስም። አደክሙም፣ አታክቱም፣ አትሰለቹም። ሃሌሉያ። እንደ ንስር እወጣለሁ በሉ እስኪ። እበራለሁ፣ እበራለሁ፣ እበራለሁ። አልደክምም፣ አልታክትም። ድምጻችሁ አይሰማኝም። ክብር ለስሙ ይሁን። አሜን። ፋዘር በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም አባቶ ያመሰግንሃለሁ። ጉልበትን የሚያድስ የእግዚአብሔር ክብር፣ ኃይልን የሚያድስ የአምላኬ ክብር በጌታ በኢየሱስ ስም። ራእይን የሚያድስ አሜን። ተስፋን የሚያድስ አሜን። ተስፋን የሚያድስ አሜን። የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም። ክብር ለስሙ ይሁን። አሜን። ሃሌሉያ። ክብር ለጌታ ይሁን። አሜን። ፋዘር ስም ብሩክ ይሁን። አመሰግናለሁ። እግር የሚያስይዝ ነው ይሄኛው ቅባት። ያያችሁት ነው የእሷን እግር እዩት። ቅባት በአይን ይመጣል፣ በእጅ ይመጣል፣ በእግር ይመጣል፣ በልብስ ይመጣል። ክብር ለጌታ ይሁን። ፋዘር ስም ብሩክ ይሁን። ያዘው የእግር ነው። አያችሁ እግርን እንዴት። ክብር ለጌታ ይሁን። እግሯ ነከሰ። ክብር ለጌታ ይሁን። ስሙ ይባረክ። ከፍ ብላችሁ ብረሩ በጌታ በኢየሱስ። እግራቸውን እዩት። እግራቸውን ተመልከቱ። የእሷን እግር እዩት። እዚህ ጋር ያዛት፣ ያዛት።
ተመልከቱ እዚህ ጋ ምክንያቱም ወደፊት ምን ራመድበት እዩት ልጅ የትም መሄድ አልችልም ወደፊት ምን ሄድበት ጊዜ ነው አሜን ቀባት በጌታ በኢየሱስ ስም በሰውነታችሁ ሁሉ ላይ አሜን ተቀበሉ በኢየሱስ ስም አሜን ፋዘር ስም ብሩክ ይሁን ያ ልጅ አዘተ ካቸራችን እዛው ከቆመበት ሰው ሁሉ ከቆመበት ያው በጌታ በኢየሱስ ስም በእግዚአብሔር ኃይል ሻገራለሁ ባለ እስኪ ኃይሌ እንደ ንስር ታድሷል ያን ምልክት ነው ያያያችሁ ያለው የእግዚአብሔር ኃይል በግራችሁ እየፈሰሰ በሰውነታችሁ ላይ እግር መራመድ ሲያቀተው ያያያችሁ ነው የቆመበት ቦታ እግሯ ላይ መጥቷል ያ በጌታ በኢየሱስ አሜን ፋዘር ስም ብሩክ ይሁን አሜን ሃሌሉያ ጌታም ስክርግር ምንድን ነው የሆነው? ይሄው እንካ። ታምናላችሁ በእግዚአብሔር ኃይል መገኘት? አ? ክብር ለስሙ ይሁን አሜን በዚህ ኃይል እንወጣለን አሜን አዲሱን አመት በድል እናልፋለን አሜን ረግጣችሁ የማታውቁትን ትረግጣላችሁ አሜን ይዛችሁ የማታውቁትን ትይዛላችሁ አሜን ፋዘር ስም ብሩክ ይሁን አሜን ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም መንፈስ ቅዱስ በኃይል እየሄደ ነው በየቦታው ተመልከቱ ማንም እጅ ጭኖባቸው አይደለም ግን የእግዚአብሔር ክብር በግራቸው በሰውነታቸው ሁሉ መጥቷል ያው በየቦታው ያው እዚህ በየቦታው የጌታ ክብር የጌታ ኃይል የሚያሻግር የሚያሳልፍ የእግዚአብሔር ክብር በግራቸው በሰውነታቸው ሁሉ ላይ ፋዘር ስም ብሩክ ይሁን ተቀበሉት ባላችሁበት ቦታ ልባችሁን ክፈቱ ልባችሁን ክፈቱ ሰውነታችሁ የማይችለው ነገር እየተላለፈ ነው እየተላለፈ ነው ተመልከቱ በየቦታ የእግዚአብሔር ቅባት ያረፈ ነው የእግዚአብሔር ቅባት ማረፊያ ይፈልጋል አስቀምጣታ እንደሱ በጌታ በኢየሱስ ስም ተቀበሉ ተመልከቱ ሰውነታችሁ ላይ አንዳች ነገር እየፈሰሰ ነው እሄን ሰውዬ በጌታ በኢየሱስ ስም መንፈስ ቅዱስ ታንክ ዩ መንፈስ ቅዱስ አመሰግናለሁ አመሰግናለሁ አመሰግተ ከዋላ ከዋላ ሰው አለ እርዱት ብቻ ሰው ላይ እንደ ጉዳት እንዳይመጣ ብቻ አምትረዱት አስቀምጡት በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም ተቀበሉ እኔ መናገር አያስፈልገኝም ራሱ እየተንቀሳቀሰ ነው በክብር እየተንቀሳቀሰ ነው በኃይል እየተንቀሳቀሰ ነው በአድ ነገርን ሁሉ ከግራችሁ ላይ ያነሳል
ከርምጃችሁ ላይ ያነሳል፣ ከመልልሳችሁ ላይ ያነሳል። በአድ ነገር ከህይወታችሁ ላይ እየተራገፈ ነው። በአድ ነገር እየተራገፈ ነው። በአድ ነገር እየተራገፈ ነው። ከእግዚአብሔር አብ ያልሆነ እርዳታ፣ ከእግዚአብሔር አብ ያልሆነ ከጨለማ የሆነ እንዳትሳኩ ያያዛችሁ፣ እንዳትራመዱ እግራችሁን ያሰረ እርምጃ እንዳትወስዱ በህይወታችሁ ነገር እንድታስተላልፉ የሚያደርግ እርሱ እየተራገፈ ነው። ተራገፈ በጌታ በኢየሱስ ስም። ተራገፈ በጌታ በኢየሱስ ስም። ተራገፈ በጌታ በኢየሱስ ስም። ተራገፈ በጌታ በኢየሱስ ስም። ወደ ኋላ ያዘ። እንዳትራመዱ በራእይ እንዳትንቀሳቀሱ እንዳትሳኩ ያደረገ የሚጎትት ኃይል እየተቃጠለ ነው፣ እየተራገፈ ነው። በሰውነታችሁ ላይ በፈሰሰው ቅባት እየተራገፈ ነው። በጌታ በኢየሱስ ተመልከቱ። በኢየሱስ ስም፣ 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 በኢየሱስ ስም። እሳት እየወረደበት ነው። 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 ወደ ኋላ በሚጎትታችሁ በያዛችሁ ነገር ላይ የእግዚአብሔር ቅባት፣ የጌታ ቅባት፣ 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 ቅባት እየፈሰሰ ነው። ከዚህ በኋላ የሚይዛችሁ የለም። ትሮጣላችሁ፣ ትወጣላችሁ። አትደክሙም፣ አታክቱም። የሚያደክመው እየተራገፈ ነው። በሰውነታችሁ ያለ፣ በእጃችሁ ያለ፣ በእግራችሁ ያለ፣ በአእምሯችሁ ያለ በመንፈስ ቅዱስ እሳት እየተራገፈ ነው፣ እየተራገፈ ነው፣ እየተራገፈ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። የሚያራምድ የእግዚአብሔር ኃይል፣ የሚያሻግር የእግዚአብሔር ኃይል፣ የሚያሳልፍ የእግዚአብሔር ኃይል አሁን በጌታ በኢየሱስ ስም እየፈሰሰ ነው። በሌሎች ዓመታት ይዟችሁ እንዳስቀራችሁ በዚህ ዓመት ይዟችሁ አይቀርም። ታውቃላችሁ አይደል? የጠንቋዩ ዓለም፣ የሟርተኛው ዓለም በዚህ ክረምት ኃይሉን ያድሳል። እናንተ ግን ከሱ በላይ ከፍ ብላችሁ ትበራላችሁ። ቀድማችሁታል። በጌታ በኢየሱስ ስም ተቀበሉ። እዚህ ያላችሁ ዝግጁ ናችሁ ወይ? በጌታ በኢየሱስ ስም እሳቱን ተቀበሉ፣ ኃይሉን ተቀበሉ። በጌታ በኢየሱስ ስም ፋዘር ስም ብሩክ ይሁን። እግሩ ላይ ምን እንደመጣዩት ተመልከቱ። ይሄው ይሄ ኃይል በእናንተ ላይ እየመጣ ነው። ተቀበሉ በጌታ በኢየሱስ ስም። እቤታችሁ ያላችሁ በጌታ በኢየሱስ ስም ይህ ቅባት ይውረድባችሁ። በጌታ በኢየሱስ ስም ይህ ኃይል ያገኛችሁ። በጌታ በኢየሱስ ስም እግራችሁን የያዘ ለቆ ይሄድ። ራእያችሁን የያዘ ለቆ ይሄድ። ሐሳባችሁን የያዘ ለቆ ይሄድ። የክፉ ድባብ በኢየሱስ ስም ለቆ ይሄድ። በኢየሱስ ስም ለቆ ይሄድ። በኢየሱስ ስም ትብታቡ ይራገፍ። እንዳትራመዱ ያደረገ፣ እንዳትሻገሩ ያደረገ፣ ትልቅ እንዳታስቡ ያደረገ በዚህ ቅባት ይሰበር። በዚህ ቅባት ይሰበር። በዚህ ቅባት ይሰበር። በዚህ ክብር ይሰበር። ዛሬ ከቅባቱ የተነሳ ቀንበሩ ይሰበራል ተብሎ ተጽፏል። ያልታወቀ ቀንበር ልትሻገሩ ስትሉ የሚይዛችሁ፣ ልትነሱ ስትሉ የሚያስቀምጣችሁ ዛሬ በእናንተ ላይ በወረደው በዚህ ቅባት ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ተሰበር። በጌታ በኢየሱስ ስም
አምሮዬ ተፈቷል በሉስከ እግሬ ነጻ ነው ሐሳቤ ነጻ ነው በጌታ በኢየሱስ ስም ተቀብቻለሁ እሄዳለሁ በሉ በጌታ በኢየሱስ አልደክመም በሉ በጌታ በኢየሱስ አልታክትም በጌታ በኢየሱስ ፋዘር ስም ብሩክ ይሁን አሜን ስም ብሩክ ይሁን አሜን ስም ብሩክ ይሁን አሜን ሃሌሉያ አሜን እናመሰግናለን አሜን ሃሌሉያ አሜን ፋዘር ስም ብሩክ ይሁን አሜን ሃሌሉያ አሜን ስም ብሩክ ይሁን ደህና ናችሁ አይደል ጌታ ስሙ ይባረክ ፋዘር ስሙ ብሩክ ይሁን በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም አንድ ጊዜ በመንፈስ ከተገናኘን በኋላ ማየት አያስፈልግም መንፈሳችሁ ግን ኮኔክት ካልሆነ ግን አይሆንም ፋዘር በኢየሱስ ስም በኋላ እንጠይቃታለን ለምን አይኗ እንደዚህ እንደምታሽ በጌታ በኢየሱስ ስም አባት ሆይ እናመሰግንሃለን ሃሌሉያ ክብር ላንተ ይሁን ስምህ ብሩክ ይሁን የታስመ ብሩክ ይሁን ዛሬ የተጠራችሁበትን ጥሪ የታያዘላችሁን የርስት ክብር ባለ ጠግነት ታዩ ዘንድ አይኖቻችሁ በኢየሱስ ስም ይከፈቱ አሜን አይኖቻችሁ በጌታ በኢየሱስ ስም ይከፈቱ አሜን ያልታየውን መታዩበት አይን ይከፈት አሜን አይታችሁ የማታውቁትን መታዩበት አይን ዛሬ በኢየሱስ ስም ይከፈት ይከፈት በጌታ በኢየሱስ ስም በጌታ በኢየሱስ ስም ይከፈት አሜን ይከፈት በጌታ በኢየሱስ ስም እስከ ዛሬ ያላስተዋላችሁትን ታስተውሉ ዘንድ ያላያችሁትን ታዩ ዘንድ አይናችሁ ከዚህ ሰዓት ጀምሮ ይከፈት በጌታ በኢየሱስ ስም አይናችሁን በጣም አትጫኑት ጀስት ግን ከጫናችሁት ጥሩ አይሆንም እንደዚሁ ግንባራችሁ ላይ አድርጋችሁ አይናችሁን ሸፍኑት አትጫኑት አይናችሁን አትጫኑት ምልክት ይመጣል አንዳንዴ የአይን መክበድ መቆጥቆጥ የተለያየ ነገር እግዚአብሔር እይታችሁን ሲከፍት ማለት ነው አንደርስታንዲንጋችሁን ሲከፍት እስኪ አድርጋችሁ አልጸልይ በጌታ በኢየሱስ ስም መንፈስ ቅዱስ የጥበብ የመገለጥ መንፈስ ያስተውሉ ዘንድ በጌታ በኢየሱስ ስም ያዩ ዘንድ በጌታ በኢየሱስ ስም በጌታ በኢየሱስ ስም የመገለጥ መንፈስ በላያቸው ላይ ፍሰስ አሁን በኢየሱስ ስም የመገለጥ ቅባት በጌታ በኢየሱስ ስም አሁን ፍሰስ በጌታ በኢየሱስ ስም አይናችሁ መክፈት ሊከብዳችሁ ይችላል ይሁን ምን ማለት ነው እግዚአብሔር የጠበብና የመገለጥ መንፈስ ሰጥቷቸዋል ማለት ነው ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ዛሬ የሚገርም ነው ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም የመገለጥ መንፈስ አይታችሁ የማታውቁትን የምታዩበት መንፈስ ተቀበሉ በጌታ በኢየሱስ ስም አይናችሁ ይከፈት በኢየሱስ ስም ተከፈት በጌታ በኢየሱስ ስም ተከፈት በጌታ በኢየሱስ ስም ተከፈት በጌታ በኢየሱስ ስም ማየት ጀምሩ በጌታ በኢየሱስ ስም ማየት ጀምሩ የእግዚአብሔር ቅባት
በመንፈስ አይናችሁ ላይ ይረፍ በጌታ በኢየሱስ ስም። የመንፈስ አይናችሁ አሁን አቅም ይቀበል በጌታ በኢየሱስ ስም። መላእክቱን ማየት ጀምሩ። የእግዚአብሔርን ክብር ማየት ጀምሩ። ጥሪያችሁን ማየት ጀምሩ። ህልማችሁን ማየት ጀምሩ። ማንነታችሁን ማየት ጀምሩ በጌታ በኢየሱስ ስም። ፋዘር እናመሰግናለን፣ እናመሰግናለን፣ እናከብርሃለን፣ ከፍ እናረጋሃለን። ጌታ ሆይ እናመሰግናለን። እጃችሁን ጭናችኋል። መጽሐፍ ቅዱሳዊ ጸሎት ነው። አምላኬ የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ስፒሪት ኦፍ አንደርስታንዲንግ ኤንድ ሬቨሌሽን በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ስፒሪት ኦፍ ሬቨሌሽን፣ ስፒሪት ኦፍ አንደርስታንዲንግ በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። ሃሌሉያ። በሪቫይቫል ነው የምትሻገሩት። ፈዞ ደንግዞ መሻገር የለም። ጌታ ስሙ ይባረክ። ሃሌሉያ። እናመሰግናለን። እጆቼን በኢየሱስ ስም ጫንኩ። በአዳም የተዘጋይን በክርስቶስ ኢየሱስ ስም ይከፈታ። አሁን አዳም የዘጋው አይን በጌታ በኢየሱስ ስም ይከፈት። አዳም የዘጋው አይን በጌታ በኢየሱስ ስም ይከፈት። በአዳም የተዘጋ በኢየሱስ ስም ይከፈት። እናመሰግንሃለን። ሃሌሉያ። መቀመጥ የምትችሉ ተቀመጡ። ሌሎችን ተዋቸው። የዛሬ ፕሮሚስ ተፈጽሟል አይደል? በንስር ክንፍ መብረር። ጌታ ስሙ ይባረክ። ሃሌሉያ። ከዚህ በኋላ ወደ ታች የለም፣ ወደ ላይ ብቻ ነው። አሜን። ተነሽ፣ ተባረኪ። ምንድን ነው አይንሽ? በጣም ታሸዋለሽ። ምን አለ? እዚህ ጋር ምን አለ? ምን አለ እዚህ ጋር? ተኛችሁ? በዛው ዘጋ ዘጋ። ሄደች። ሰላም ነው? አይዞሽ አይዞሽ። ክብር ለስሙ ይሁን። ይሄን ነው የምንፈልገው። ጌታ ስሙ ይባረክ። ስምሽ ማን ነው? ስምሽ ማን ነው? ስምሽ ማን ነው? አይዞሽ። ብትነግሪም ብዬ ነበር። ምንድን ነው የሆንሽው? አይንሽን በጣም እያሸሽ ነበር። አይዞሽ አይዞሽ። ምንድን ነው? እዚህ ጋር መድረኩ ላይ መናገር አልቻለችም። እዚህ ጋር እዛ ጋር ፋዘር ስመ በረክ ይሁን።
ቤታችሁ ይሄን ጸጋ ተቀበሉ በጌታ በኢየሱስ ስም። ልጆቻችሁ ይሄን ጸጋ ይቀበሉ። አሜን። እሺ ነገርኝ እስኪ። ምን ለብሷል? መምጫው ደርሷል። መምጫው ደርሷል። ተዘጋጀ። ደሙ እየፈሰሰ ነበር። አጥለቅልቆት ነበር። አጥለቅልቆት ነበር። በቃላት መናገር ከባድ ነው። አሁን እሷ የሚሰማት ነው። አይዞሽ ንገሪ። ተዘጋጁ፣ ተዘጋጁ፣ መምጫው ደርሷል። ተዘጋጁ። ደሙ ተፈጸመ አለ። ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር ክብር በሚንቀሳቀስ ጊዜ ብዙ የሚንቀሳቀስ ኃይል አለ፣ ኢየሱስን ጨምሮ እያልኳቸው ነበር ትናንት። ኢየሱስን ጨምሮ እኛ እናቅም። ስንሰበሰብ በዚህ የምንተያይ ሰዎች ብቻ የተሰበሰብን ይመስለናል። ኢየሱስ እንደየቀኑ የተለያየ ጸጋ ይዞ ይገኛል። መላእክት አሉ፣ ቅዱሳን አሉ። አይናችንን ተከፍቶ ብናይ ይሄ ሁሉ አሁን በሚሆንበት ሰዓት ብዙ እንቅስቃሴ አለ፣ እኛ እዚህ ከምንተራመሰው በላይ ማለት። እሷ ያን አይኗ ስላየ ነው ለቅሶ የጀመረችው። ከዛሬ ጀምሮ አይናችሁ ይከፈት በኢየሱስ ጌታ። ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለ ሰጠኸኝ አመሰግንሃለሁ። አሜን አሜን።